ቅድስት ማርያም ሊባኖን ታራንዛ መንደር ትሪፖሊ ውስጥ በሰባተኛው መቶ ክፍለ ዘመን መጨረሻ ላይ። ሐኪሞቹ ምንድን ነው አሉ ኦጋኒዮስ? በእርግጥ ያሉኝ ነገር በጣም አስጨንቆኛል አባ። ምንድን ነው አሉ ችግሩ ማርያም? አባ በጣም ነው የፈራሁት ስለ እናቴ። ጸልዩላት፣ እኔም ስሟን በቅዳሴ አስጠራላታለሁ። እንደ እግዚአብሔር ፈቃድ ነገ ጸሎት እንዲያደርጉላት ሰዎችን ይዤ እመጣለሁ። እንድትሉ የምፈልገው እነዚህ ሰዎች እንዲሆንላቸው ጌታ ሆይ እርዳቸው በሉ። ጌታ ሆይ እርዳቸው። በመጽሐፍ ብንኖርና የምንኖረው በጌታ ነው፣ ብንሞትም ደግሞ በጌታ ነው ተብሎ ተጽፏል። ጌታዬ ኢየሱስ ክርስቶስ፣ ያንተ ፈቃድ እንዳይሆን አልቃወም። ነገር ግን ጌታዬ ሆይ የእናቴን መከራ ቅልልላት፣ ቅዱስ በሆነ እጅ ዳሳትና ፈውሳት። ነገር ግን ያንተ ፍላጎት ወደ አንተ እንድትመጣም ከሆነ ያንተ ፈቃድ ይሁን። ለምንድን ነው ዶክተሮቹ ረጅም ሰዓት የቆዩት? እኛን ከዚያ ያስወጡንስ ለምንድን ነው? የማርያም አባት ቀለል አርግ፣ አሁን ስለ ሁኔታው እናውቃለን። ስለምንድን ነው የምናውቀው? የማርያም አባት ተረጋጋ፣ በእርግጠኛነት እግዚአብሔር ይፈውሳታል። እኔም የምመኘውና ወደ እግዚአብሔር የምጸልየው እንደዛ እንዲሆን ነው። ጌታ ዮጋኒዮስ፣ እመቤቴ ሊያናግረውት ይፈልጋሉ። ምንድን ነው? እግዚአብሔር ከእሳቸው ጋር ይሁን። ምንድን ነው የምትነግሩኝ? እግዚአብሔር ከእሷ ጋር ይሁን እንጂ ነገሩ ትንሽ ከበድ ያለ ነው። ወደዚህ ና ዮጋኒዮስ፣ አጠገቤ ቆይ፣ የማርያምን ነገር አደራ ሰጥቻለሁ። እኔ እየሄድኩ ነው፣ ወደ ወዳጄ ወደ ኢየሱስ እየሄድኩ ነው። እባክህን ፈሪሃ እግዚአብሔር ያላት ልጅ አድርገህ እንድታሳድጋት ትለምንሃል። ተጠንቀቅላት። ምን እያልሽ ነው ቴዎድራ? አንቺ ነሽ እርሷን የምታሳድጋት። አሁን ይሻልሻል፣ እንደ እግዚአብሔር ፈቃድ ደህና ትሆኛለሽ። እባክህን ይቅርታ አድርግልኝ። ማርያም ገና ልጅ ነች። ፍቅርና እንክብካቤ ያስፈልጋታል። እባክህን ጥሩ አድርገህ አሳድጋት። በክርስቶስ ፍቅር አሳድጋት። እመቤቴ! ቴዎድራ መልስ ስጭኝ እንጂ። ቴዎድራ መልሽልኝ እንጂ። አበቃ። አዝናለሁ። ፍቃድህን አልቃወም። የእናቴን መለየት የምችልበት ጥንካሬ ላንተ ስጠኝ። እርሷ ከአንተ ጋር መሆኗንና የዘላለም ሕይወት ካገኙት ጋር መሆኗን የምንረዳውም እኔ መጽናናትን ከአንተ ሳገኝ ነው። ማርያም፣ አንቺን በማየታችን በጣም ነው ደስ ያለን። እንዴት ነሽ የኔ ልጅ? አባትሽስ እንዴት ነው? አብሮሽ ለምንድን ነው ያልመጣው? አባዬን ነው እማዬ፣ ከሞተች ጀምሮ እሱ እንደዚህ ሆኗል። ሁሌም መቃሸት ሆኗል። ከማንም ጋር መነጋገር ወይም ወደ ውጭ መውጣት አይፈልግም። ትክክል ነሽ። አባትሽ እያረገ ያለው ነገር እኔንም አስጨንቆኛል። የኔ ውድ ይህን ያዥ። አመሰግናለሁ አጎቴ። ለምንድን ነው ለነብስ አባቱ ስለ ሁኔታ ያልነገርሻቸው? ሁልጊዜ እየመጡ ይጎበኙታል፣ ያናግሩታል። ማርያም፣ ንገሪኝ እስቲ ወደ ቤተ ክርስቲያን ይሄዳል ወይስ አይሄድም? ሁልጊዜ እሁድ ወደ ቤተ ክርስቲያን ወስደዋለሁ፣ እናም ቁርባን እንቀበላለን። ቤት ውስጥ ግን መጽሐፍ ቅዱስ ብዙም አያነብ። ለማንኛውም ግን ለመጽናናት መጸለይና መጽሐፍ ቅዱስ ማንበብ በጣም ጥሩ ነገሮች ናቸው። አድምጭኝ የኔ ውድ፣ ትረበሻለሽ ብዬ ስለፈራሁ እንጂ የመፍትሄ ሀሳብ ልነግርሽ ይችል ነበር። ንገሪኝ አክስቴ። እርሱን ከዚህ ሁኔታ የሚያላቅቀው ምንም ነገር እኔን ሊረብሸኝ አይችልም። አንድ የሚያገባት ሴት ፈልጊለት። የሚያገባት? ድጋሚ እንዲያገባ ማለትሽ ነው? መፍትሄው ያ ከሆነ ቅር አይለኝም። አድምጭኝ ማርያም፣ አባትሽ እናትሽን ለመተካት ብሎ ሌላ ሴት ወደ ቤት እንድትገባ አይፈቅድም። ምን ያህል ይወዳት እንደነበር አውቃለሁ። የእርሱን መልስ ባላውቀውም ግን የሚቻልሽን ሞክሪ። ትክክል ነው አጎቴ፣ ግን የእርሱ ሐዘን ለእርሱም እንድፈራለት አድርጎኛል። የእኔ ውድ ዝም ብለሽ ሞክሪ፣ እግዚአብሔር የተሻለ ነገር አዘጋጅቶለት ይሆናል። ስለዚህም እግዚአብሔር ከፍ ከፍ አደረገው፣ ከስሞች ሁሉ በላይም የሆነ ስም ሰጠው። ያም ኢየሱስ ነው። ጉልበቶች ሁሉ ይንበረከኩለታል፣ በሰማይም በምድርም
በምድር ውስጥ ያሉ ሁሉ እናም ሁሉም አንደበቶች ኢየሱስ ክርስቶስ ጌታ እንደሆነና እግዚአብሔርም በርሱ እንደሚከብር ይመስክሩ። እግዚአብሔር ለዘላለም ይክበር፣ አሜን። ማርያም ለምንድን ነው በጣም እንደዚህ ቆየሽው? አጎቴ ቢቬኔቲዮስ ለመጎብኘት ሄጄ ነው። ናፍቀህናል ብለውሃል፣ እናም አብርሃኝ ባለመሆንህ በጣም ነው የተበሳጩት። እኔም በጣም ነው የናፈቁኝ። ነገር ግን ሰሞኑን ምን እንደሆንኩ አላወቅኩም። ጌታዬ፣ ከነጋዴዎች አንዱ ሊያናግረውት ይፈልጋል። ማንንም ማነጋገርም ሆነ ማግኘት አልፈልግም። ለምን አባዬ? ምን እንደፈለገ እንረዳው እንጂ። እንዲገባ ልፍቀድለት? እባክህ አባዬ፣ እንዲገባ ፍቀድለት። የምፈቅድለት ለአንቺ ስል ብቻ ነው። ይግባ። እሺ ጌታዬ። ሰላም ለአንተ ይሁን ኦጋኒዮስ። ሰላምና ክብር ለአንተ ይሁን። እንዲህ ቆንጆ አድርጎ የፈጠረሽ ክብርና፣ እንዴት ነሽ የኔ ልጅ? በጣም አደገች፣ ትልቅ ሴት ሆነች አይደል እንዴ? እንዴት ነህ አጎቴ? ይቅርታ አድርጉልኝ። ይቅርታ አድርገንልሻል። ምንድን የሆንኩ የማርያም አባት? የአንተ ነገር በጣም አሳስቦኛል። ሁልጊዜ ስለ አንተ ስጠይቅ የሚነገረኝ አልወጣም ብሏል ተብሎ ነው። ምንድን የሆንከው? ለምንድን ነው ንግድህንና ገንዘብህን ሁሉን ነገር እርግፍ አድርገህ የተውከው? ችግር አለ እንዴ? እንደምንህ ሶሌማን፣ ምን ልርዳ? አንተን ሊያዝህ የሚችለው ጌታ ብቻ ነው። መጋዘንህ ውስጥ ሀር አለ፣ አንተ እሱ ላይ ቆልፈ ርቀሃል። በገበያ ውስጥ ግን ከፍተኛ እጥረት አለ። እኔ ልግዛ? አንተ እንደሆነ ስለ ግብይትና ስለ ንግድ ጉዳይ ግዴለሽ ሆነሃል። ምን ትላለህ? አላሳፍርም፣ ልትወስደው ትችላለህ። እግዚአብሔር ይባርክህ። አባትሽ አሁንም ራሱን እንዳገለለ ነው? አዎ አባ። በእርግጥ ባለፈው እንደዛ ሆኖ ሳየው በጣም ነበር የተበሳጨሁት። እመኚኝ በመንበሩ ላይ ስሙን አድርጌ ነበር የጸለይሁለት። የእርስዎን ሐሳብ እንዲሰጡኝ ፈልጌ ነበር በሆነ ጉዳይ ላይ። ምንድን ነው? የሆኑ ሰዎች በድጋሚ ቢያገባ ብለው መክረው ነበር። ምን ይመስሎታል? የሚስማማ አይመስለኝም። ለማንኛውም ግን ሞክሪ እስቲ ልጄ። ግን ድጋሚ ማግባቱስ? ቤተ ክርስቲያኗ ድጋሚ ቢያገባ አትከለክለው። በቶሎ ጉዳዩን ለእርሱ አወያየዋለሁ። ልጄ አንቺም አድገሻል፣ ቤተ ክርስቲያኗ አገልጋዮች ያስፈልጓታል። ሕፃን ልጆችን በማገልገል ላይ እንድትረጅን እንፈልጋለሁ። እንደዛ ካደረግሽልን እኛ በእርሱ ልብ ውስጥ የኢየሱስን ፍቅር ማሳደር እንችላለን። አንቺ የኢየሱስ ልጅ ነሽ። በክርስቶስ ሆነን ሁሉን ነገር ማድረግ እንችላለን። ትክክል ነው አይደል? የተከበርከው ጌታ ኢየሱስ ክርስቶስ ሆይ ትክክለኛውን መንገድ ምራኝ። ጌታዬ ሆይ አባቴ እናቴን በሞት መሌት መሸከም የሚያስችለውን ጥንካሬ ስጠው። ወደ አንተ ይበልጥ የምንቀርብበትን ብርታት ስጠን። ስለዚህም ሕይወታችን ያንተ ይሆናል። ኦ ጌታዬ ሆይ የእኔ ምኞት መላ ሕይወቴ ለአንተ ብቻ ሰጥቼ መኖር ነው የምፈልገው። በምድር ላይ ከዚህ በላይ የምመኘው ነገር የለም። አባቴን አበርታው፣ ከሐዘኑም አውጣው፣ እናቴንም በመንግሥት አኑራት። መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ማርያም ነኝ። ግቢ እኔ ውድ። እስካሁን አልተኛህም? የፈለግሽው ነገር አለ? ላናግር ፈልጌ ነበር። ነው ወይስ ጠዋት ይሻላል? አይ ለምን እስከ ጠዋት እናቆየዋለን? እኔ አሁንም ቢሆን ንቁ ነኝ። ስለዚህ ወደዚህ ነይ እና ሀሳብሽን ንገሪኝ። አባዬ፣ እንደማየው ከሆነ እማዬ ከሞተች ጊዜ ጀምሮ ተረብሻል። የእኔ ልጅ ያልገባሽ ነገር አለ። የእናትሽ ሞት ስለ ሕይወት ያለኝን አመለካከት እንድቀይር አድርጎኛል። ገንዘብ እንደማይጠቅም ሕይወት ራሱ ከንቱና የማይጠቅም መሆኑን ተምሬያለሁ፣ ከእግዚአብሔር ፍቅር በስተቀር። ለዛም ነው ዓለምን ለመተው የወሰንኩት። አልገባኝም። አድምጪኝ ማርያም፣ ለአንቺ ያላስተማርኩሽና ቀረ የምለው ነገር የለም በሳይንስ በሥነ ጽሑፍና በጥበብ ውስጥ። ለዛ ነው የአንቺ ነገር ሳያስፈራኝ ቅልል ብሎኝ የሚሄደው። ይኸውልሽ ማርያም፣ ከሀብቴ ውስጥ ጥቂቱን እተውልሻለሁ፣ ቀሪውን ደግሞ ለድሆችና ለምስኪኖች እረዳዋለሁ። እኔም ደስ እንዲለኝ መልካምና ጥሩ የሆነ ባል መምረጥ ይኖርብሻል። ምንድን ነው የምትለው አባዬ? አድምጭኝ ማርያም፣ እኔ ወደ ገዳም ለመግባት ወስኛለሁ። እዚያም ስለ ሠሯቸው ብዙ ኀጢአቶች ያለቅሳለሁ። ምናልባት ጌታ ከተቀበለኝ። እንዴት እኔን ትተህ ስለ መዳንህ ታስባለህ? አሁን ወደ አንተ ከመምጣቴ በፊት እግዚአብሔር የእርሱ ብቻ የምሆንበት መንገድ እንዲመራኝ በጸሎት እየጠየቅኩት ነበር። አባዬ፣ እኔ ራሴን ለጌታ ብቻ ወስኜ መኖር እፈልጋለሁ። ሴት ነሽ፣ እኔ ወንድ ስለሆንኩኝ ወደ መነኮሳት ገዳም እሄዳለሁ።
አንቺ ግን ወዴት ትሄጃለሽ? አባዬ እኔ አብሬ እሆናለሁ። ማርያም፣ ያልሽው ጥሩ ነገር ነው፣ ግን እመኚኝ፣ የገዳሙ ሕግ የሚፈቅድ ከሆነ ማለት ሴቶች ከመነኮሳቱ ጋር በአንድ ገዳም መኖር የሚችሉ ከሆነ እኔ ይዤሽ ላለመሄድ አላቅማማ። እባክሽን ማርያም፣ ይዤሽ መሄዱን እሄዳለሁ፣ ግን ብትታዘዥኝና እዚሁ ከኢየሱስ ጋር ሕይወትሽን ብትኖሪ። የሚታዘዙ ደግሞ የተባረኩ ናቸው። ዐይኖቼን አንተ ወደምትኖርበት ወደ ሰማይ አነሳለሁ። ልክ አገልጋይ ባሪያ ዐይኖቹን ወደ ጌታው እጆች እንደሚመለከቱ አገልጋይ ሞግዚትም ዐይኖቿ ወደ እመቤቷ እጆች እንደሚመለከቱ እንዲሁም እኛ ዐይናችንን ወደ አንተ ወደ ጌታችንን አምላካችን አድርገን ምሕረትን እንጠባበቃለን። ማረን ኦ ጌታዬ ሆይ፣ ምሕረትን በእኛ ላይ አድርግ። ምክንያቱም እኛ ያለማቋረጥ እንበድላለንና በበደልም ተሞልተናልና፣ ነፍሳችንም ባለማቋረጥ በኃጢአት ቆሽሻለችና አንተ አንጻን፣ በመልካምም ምግባር አንጸን። ሃሌሉያ። ጌታዬ ሆይ አበርታኝ። ጌታ ሆይ ብርታትን ስጠኝ። ይሄ ኑዛዜ እንዴት ወደዚህ ልትገባ ቻለ? አሁን መሄድ ትችላለህ። ፈቅደውልኛል ጌታዬ። መሄድ ትችላለህ። የአንተ ሴት ልጅ ማርያም ነኝ። ምንድን ያደረግሽው ማርያም? ከአንተ ጋር ስሄድ እንደዚህ ለብሼ ነው የምሄደው። እና ጸጉርሽስ ማርያም? ይኸው ጸጉሬ። አይሆንም! ምንድን ያደረግሽው ልጄ? አድምጠኝ አባዬ። ያንተ ደቀ መዝሙር ለመሆንና ወንድ ልጅ ሆኜ እስከ መሞት ድረስ ላገለግል ወስኛለሁ። ስሜት የማይሰጥ ነገር፣ እንዲህ አይነት ነገርን ያልደግፍም። በተጨማሪም የገዳም ሕይወትን ላትቋቋሚው ትችያለሽ። አንቺ ልፍስፍስና ደካማ ነሽ። የገዳም ሕይወት ደግሞ አድካሚና ጽናትን የሚጠይቅ ነው። አባዬ ለምን በዓለም ውስጥ እንድጠፋ ታደርገኛለህ? እባክህ ራራልኝና አብሬህ እንድሄድ ፍቀድልኝ። ምንድን ነው የምትዩ አባዬ? ትተኝ የምትሄድ ከሆነ ለምሰራው በደልና ኃጢአት ሁሉ በኢየሱስ ክርስቶስ ፊት አንተ ተጠያቂ ለመሆን ኃላፊነቱን ትወስዳለህ። እምቢ አልሽ? አባዬ ፍቃድን እስካላገኘው ድረስ አቋሜን አልቀየርም። በውሳኔሽ አትጸጸችም? ማን ስለ እርሱ ያልማል? የምሄደው እኮ ጌታዬን አለቃ የሆነውን ተወዳጁን ኢየሱስ ክርስቶስን ለማግኘትና ከእርሱ ጋር ለመኖር ነው። ጥሩ። ስለዚህ ከአሁን በኋላ ስምሽ ማርያም ሳይሆን ማሪን ይሆናል። ሂጂና ተዘጋጂ። እኔም ኑዛዜን እንደገና ልጻፈው፣ ያለኝንም ሀብት በጠቅላላ ለድሆች ለምስኪኖችና ለአገልጋዮቼ ላከፋፍለው። እኔና አንቺ ደጋግመን እንዲህ የሚለውን የመጽሐፍ ቅዱስ ቃል እያልን ወጥተን እንሄዳለን። እናቴ ማኅፀን ስመጣ ራቁቴን ነበሩ፣ ወደዛም ራቁቴን እመለሳለሁ። ብዙ ነው የሄድነው።
በዚህ ትንሽ አረፍ እንበል። መቼም እግር የገለኛል ይህን ያህል ተጓዝግብኝ ብሎ። አንተ እንዳልክ አባዬ። አንቺም እዚህ ጋር አረፍ በይ ማርያም። አባዬ ስሜ ማሪን ነው፣ ያንተም ወንድ ልጅ ነኝ። ረስቼዋለሁ። አንተም እዚህ ጋር አረፍ በል ማሪን። እንኳን ደህና መጣችሁ። የምትፈልጉን ነገር አለ? እናመሰግናለን። እንግዳ ትመስላላችሁ። አዎ ልጄ፣ እንግዶች ነን። እዚህ ምን ታደርጋላችሁ? እዚህ ያለውን ገዳም ፈልገን ነው። የመነኮሳቱን ገዳም ነው? አዎ። ትንሽ ነው የሚርቀው፣ የግማሽ ቀን ጉዞ ነው። እግዚአብሔር ይመስገን። እንደዛማ ከሆነ ደርሰናል ማለት ነው። አሁን መሄድ ከጀመራችሁ ፀሐይ ሳትጠልቅ ትደርሳላችሁ። ባልከው እስማማለሁ። አሁን ተነስቼ መሄድ እጀምራለሁ። ስምህ ማን ነው ልጄ? የአንተው አገልጋይ ኤርፋን እባላለሁ። ይህንን እንካ ኤርፋን። ይሄ የንጉሥ ወይም የልዑል ቀለበት ነው። አቴ ላይ ረስቼውን ውሰደው። ከእኛ ከእንግዶቹ እንደ ስጦታ የተሰጠህ ነው። አመሰግናለሁ ጌታዬ። ፍየል ልረድላችሁ ይሆን? አያስፈልገንም፣ እናመሰግናለን። ኮን ቢዮን ገዳም እንኳን ደህና መጣችሁ። እንግዶች ናችሁ ወይስ ጎብኚዎች? እንግዶች ነን አባ። መንገደኞች ናችሁ ማለት ነው? አይደለም፣ ገዳሙን ብለን የመጣ ነው። ለምን? የገዳሙን አባ ያዕቆብ ለማግኘት ፈልገን ነው። ላሳውቃቸው። ኑ ግቡ። እናመሰግናለን። ስለ ቸርነትህ እናመሰግንሃለን ጌታ ሆይ። ወደዚህ ወደ ተባረከ ገዳም እንድንደርስ ስለ ረዳህንም የሰማዩ አባታችን ጥረታችንን ለፍሬ እንድታበቃውና በገዳም ውስጥ ያሉት እንዲቀበሉ እንድታደርግልን እንለምንሃለን። እንዲህም የሚሆን ከሆነ በመልካም ሁኔታ የመነኮሳቱን ጸሎትና ቡራኬ እንድናገኝ ይረዳናል። አሜን። ወደ ገዳሙ እንኳን በደህና መጣችሁ። እኔን ማግኘት ፈልጋችሁ እንደ መጣችሁ አባ ነግረውኛል። አዎ የተከበሩ አባታችን፣ እኔ ትሪፖሊ ውስጥ የምትገኘው የታራዛ ነዋሪ ነኝ። ሀብታም ነጋዴም ነበሩ። በዙሪያ ያለውን በሙሉ ተመለከቱ፣ ከንቱ ሆኖም ታየኝ። ገንዘቤንም ሁሉ ለድሆች ሰጠሁና ወደ እርሶ ጋር መጣሁ ለመመንኮስና ከዚህ በፊት ስለ ሠራኋቸው ኀጢአቶቼ ለመጸጸት፣ ምናልባት ኢየሱስ ይቅር ብሎ የሚቀበለኝ ከሆነ። ስለዚህ የዘላለም ሕይወትን ለማግኘት ነው የምትፈልገው? እግዚአብሔር ይባርክ። ከአንተ ጋር አብሮ ያለው ይህ ወጣትስ? ይሄ ልጄ ነው፣ ማሪን ይባላል። እኔ ጋር ይዤው ነው የመጣው። ዓለምን ለመተው ፍላጎት እንዳለው ካወቅኩኝ በኋላ በብቸኝነት ጊዜ ያጽናናኛል ብዬ እንዲሁም ከገዳሙ አባቶች ስነ ምግባርን፣ ንጽህና እንዲሁም መልካም ልምዶቻቸውን እንዲማር ብዬ ነው። አንተስ ማሪን ዝግጁ ነህ? እንዲሁም ፍላጎቱ ሳለ ስለ ምንኩስና ምናልባት በጌታ ዓይኖች ፊት ሞገስን ካገኘውና እነርሱም የሚቀበሉኝ ከሆነ አባ የሚያርፍበት ቦታ ስጣቸው። እግዚአብሔር ነገሮችን ያስተካክልላቸዋል። ግቡ ግቡ ግቡ። እግዚአብሔር መልካም የሆነውን ነገር ያዘጋጃል። መልካም ጊዜ መልካም ጊዜ። ጌታዌ ስለ ጠበከና ስለ ረዳህን እንዲሁም እንዲቀበሉን ስላደረክልን እናመሰግንሃለን። እግዚአብሔር ይመስገን። በመጨረሻ የሚያቀድነው ግባችን ላይ ደረስን ማርያም። አዎ አባዬ፣ እዚህ በጣም የሚያስደስቱ ቀናት እናሳልፋለን እግዚአብሔርን እያገለገልንና እየለመንን። አባዬ እንዳትረሳ ማሪን መሆኔንና ወንድ ልጅህም መሆኔን። አበምኔቱ ይሄንን ምግብ ልከውላችኋል። እናመሰግናለን። ምግብ አለን፣ ውሃ ብቻ ነው የሚያስፈልገን። ጥቂት ውሃ ይዤላችሁ እመጣለሁ። ለማንኛውም ግን ምግቡ እዚሁ ይሁንላችሁ። አረፍ በሉ። አበምኔቱ እንዳሏችሁ ከእኛ ጋር ጸሎት ማድረግ ከፈለጋችሁ ደወሎቹ ሲደወሉ ከነቃችሁ መታችሁ ልትጸልዩ ትችላላችሁ ብለዋቸዋል። ጉዞ አድክሟችሁ ከሆንም እረፍት ልታደርጉ ትችላላችሁ። እኛ እንጸልያለን። እናመሰግናለን። እንሞክራለን። እግዚአብሔርም ያስተካክለዋል። ስለ እንግዶቻችሁ ምን ትላላችሁ? ቤተ ክርስቲያኑ ሳያቸው ማመን ነው ያቃተኝ። ያ ማለት ምንም አላረፉም ማለት ነው። ከስጋቸው ምቾት ይልቅ መጸለይን መርጠዋል። ግን በተለይ ለማሪን የፈራሁት አባ በጣም ወጣትና ቅጥን ያለ ነው። የሚወጣውም አይመስለኝም። ከነገ ጀምሮ መፈተናችሁን ጀምሩ። አንተ አባህና በምን እንደምትፈትኗቸው አውጣ። አንተ ደግሞ
የሰጣቸውን ፈተና ቃል እንደሚወጡ ተከታተላለ። ኖ ተቀደሶ በብርሃኑ ተመላለሶ ኖ ተቀደሶ በብርሃኑ ተመላለሶ ኖ ተቀደሶ የዓለም ብርሃን ነኝ የእውነት ጎዳና ይበራላችኋል የሕይወት መቅረዝ ፋና በእውነተኛ መንገድ። ምን ታስባላችሁ? የሞከራ ጊዜያቸው የሚበቃ አይመስላችሁ? ከበቂም በላይ ነው አባ። አዎ አባ፣ በተለይ ታዛዥ መሆናቸውን አረጋግጠናል። ሙሉ ዓመቱን ክብሩነቱ አስቸጋሪ የሆነውን ነገር እንኳ ሳይሰለቹና ጸሎታቸውንም ለደቂቃም ሳያጓድሉ ነው ያሉት። ሁሌም የተባረኩ ናቸው ላችኋል ነበር። ነገ ምንኩስናን እንዲቀበሉ እናደርጋቸዋለን። እንዲሁም ወንድሞቻችሁም ይሆናሉ። እግዚአብሔር ይባርካቸው። በብርሃኑ ተመላለሶ የተራበ አንበሳ እንዳይወጣችሁ የእውነት ጎዳና ይሁን መንገዳችን እንዳትሄዱባት ዓለምን አምናችው በጊዜያዊ ደስታ ትወሰዳላችው ኖ ተቀደሶ በብርሃኑ ተመላለሶ ኖ ተቀደሶ በብርሃኑ ተመላለሶ። መነኩሴ ማርያም ትልቅ በረከት ነው ለገዳማችን። በእርሱ ጸሎት እግዚአብሔር ይባርክ። አሜን አባ። አባ ማሪን በጸሎቶት ያስቡን። ከኔ ይልቅ ቅዱስና ንጹህ ይሆናሉ። አባ ማሪን የተባረከ መነኩሴ ነው። ገና በወጣትነቱ ሳያረጅ አገልጋይ ሆኗል። ፊቱም እንደ ብርሃን ያበራል። አባ ማሪን፣ አባ ማሪን። አቤት ወዳጄ። ስለወደድኩ ካንተ ጋር በዚህ መሆን እፈልጋለሁ። በዚህ በገዳም ውስጥ? አዎ አባ። ስለዚህም አብረን መጫወት እንችላለን። እናም የቅዱሳንን ታሪክ ትነግረኛለህ። ስምሽ ማን ነው? ማርያም ነው አባ። ስምሽ ማርያም ነው? ማርያም የምትጠሪው በእናታችን በቅድስት ማርያም ስም ነው። እግዚአብሔር ይባርክሽ ማርያም። እግዚአብሔር እንዲወድሽ አብዝተሽ ጸልይ። እሺ አባ። አባ ጎርጊዮስ፣ አባ መርቆሪዮስ፣ እሱ የምትሰሩትን ትታችሁ ወደዚህ ጋር ነው? አቤት አባ። ምንድን ነው እሱ አባ? ዱቄት አልቆብናል። ነገ ወደ ገበያ ሄዳችሁ ትንሽ ዱቄት ትገዛላችሁ። እሺ አባ። ያሉትን ተቀብለናል። ገበሬዎቹ ግን የዱቄቱን ዋጋ ከፍ አድርገውታል። ምን ማድረግ ይሻለናል ልጆች? እኛ እንደ ማንኛውም ሰው ነን። ለእኛ የተለየ ዋጋ ሊያወጡልን አይችሉም። ወደዛ ስትወርዱ አባ በርናባስን ይዛችሁ ሂዱ። እናም ገዳሙ የሚያስፈልገውን ነገር ሁሉ ይዛችሁ ኑ። እርሶ እንዳሉ። ምን ሆነ
ይመስልሃል? ቢቪኒቲዮስ ምንድነው የሆንከው? ፍጹም አንተ አትመስልም እኮ። ላውራ፣ ዛሬ የእውነት ከፍቶኛል። ለምን አባዬ? ምንም አይደለም ልጄ። ዛሬ ለረጅም ጊዜ ጓደኛዬ በነበረው በኦጋኒዮስ ቤት በኩል ነበር ያለፍኩት እና የሚያሳለፍናቸውን መልካም ጊዜዎችን አስታውሶኝ ነው። ጥሩ ወዳጅህ ነበር። በትክክል። ወዴት እንደሄዱ የሚያውቀው እግዚአብሔር ብቻ ነው። አሁን ላውራ፣ ማርያም የምትባል ልጅ አልነበረችም እንዴ? ትክክል ነህ፣ ግን እርሷም ወዴት እንደሄደች የሚያውቅ ሰው የለም። መልካም ልጅ ነበረች። ወዴት እንደሄዱና ለምንስ ሀብታቸውና ከተማውን ትተው እንደሄዱ ለማወቅ ያልፈነቀልኩት ድንጋይ አልነበረም። ከሄዱ ረጅም ጊዜ ሆኗቸዋል እንዴ? ከ9 ዓመት በፊት ነው እንዴ? ያማ ረጅም ጊዜ ነው። 1 እና 2 ዓመት ቢሆን ኖሮ እኔም ላጠያይቅላችሁ ችል ነበር። ነገር ግን 9 ዓመት ብዙ ነው። ሕፃን የምትለው ትልቅ የሚሆንበትና ያረጀውም የሚሞትበት፣ ሰዎች ብዙ የሚጓዙበትና ብዙ ነገሮችም የሚቀያየሩበት ነው። ምንድን ነው ልጄ? ወዴት ልትሄድ ነው? ንጉሡ ትልቁ ልጃቸውን ወደ ትሪፖሊ እንዲጎበኛቸው ጠርተውታል። ትልቁን ማለትህ ነው? ትልቅነቱ በስጋው ነው። እናም እኔ ደግሞ የንጉሡ ወታደር ነኝ። ስለዚህም የግድ ከእርሱ ጋር መሆን ይኖርብኛል። ይቅርታ አድርጉልኝ። እግዚአብሔር ይጠብቅህ ልጄ፣ እናም በሰዎች ዘንድ መወደድን ይስጥህ። ጀግናው ራሴን፣ እንኳን በደህና ተመለስክ። እንደምን ነህ አድናን? ደህና ነኝ እግዚአብሔር ይመስገን። እንዴት ነህ አንተስ? እግዚአብሔር ይመስገን። የእኔ ክፍል አልተያዘም? አዎ፣ ወደ ባህሩ የሚያሳዩ ምቹና ጸጥ ያለው ክፍል አይደል? ፓውሊን! አቤት። ሾርባ ይታል? ይመጣል። ወዴት ነው የምትሄጂው ፓውሊን? የቀረውስ ምግብ መመገብ እንፈልጋለን። በአስቸኳይ የራሲንን ክፍል ቁልፍ ስጠኝ። ዚቱን! ዚቱን! አቤት ጌታዬ። ተኝተሃል እንዴ? እዚሁ ነበርኩ። የራሲንን ቦርሳ ውሰድ። የት አለ? ፓውሊን ጋር ነው። ቁልፉ ፓውሊን ጋር ነው? እኔ ልማግኘት ስትፈልግ ብቻ ነው የምታስታውሰኝ? ፓውሊን፣ የእኔን እንቅስቃሴ እኔ አይደለሁም የምቆጣጠረው። ከታዘዝኩት ውጭ መንቀሳቀስ አልችልም። ምንም የእረፍት ጊዜ እንደሌለህ እንዳምን ነው የምትፈልገው? ይኸው በእረፍት ጊዜ እዚህ ነው ያለሁት። ለእረፍት ነው ወይስ ሌላ ዓላማ አለ? እምልልሻለሁ፣ አንቺን ለማየት ብዬ ነው ወደዚህ የመጣሁት። ያን ስትል ምን ለማለት ነው? አዎ፣ አፈቅርሻለሁ ለማለት ነው። ቦርሳውን ወዴት ላስገባው? እዚህ ነው ቁልፉ፣ የክፍሉ ቁልፍ ይኸውልህ። እዛ አስገባውና ወደ ስራ ተመለስ። በቃ ልሂድ። አይ ቆይ፣ አትሄድ። በነገርህ ላይ ያንተ ክፍል በጣም ምቹ ክፍል ነው። እሺ፣ ይኸው። አመሰግናለሁ። እንሂድ። አይሆንም፣ ሆቴሉ በእንግዶች ተሞልቷል። እናም አድናንና ዘይቱን ብቻቸውን ይሆናሉ። እና ብቻዬን ልትተኝ ነው? በተቃራኒው ደግሞ በነገርህ ላይ አባቴ ሄዷል። ነገ ነው የሚመለሰው። ሰላም ይመልሰው። አድናን! አድናን! አሁን አይደለም። አድናን ንቃ! አሁን አይሆንም። ጌታዬ እንኳን በደህና ተመለሱ። ምን ሆነሃል? ሌሊቱን በሙሉ አልተኛህም እንዴ? ሆቴሉ በሙሉ በእንግዶች ተሞልቷል ጌታዬ። ፓውሊን የት ነው ያለችው? አሁንም እንደተኛች ነው። ልቀስቅሳት እንዴ? አይ ተዋት፣ አትቀስቅሳት። ገና ጠዋት ነው። ወደ ላይ ሄጄ ትንሽ አረፍ እላለሁ። እሺ ጌታዬ። እንዴት ናችሁ አባቶች? እንኳን ደህና መጣችሁ። ምን አይነት በረከት ነው! እንዴት ነህ አድናን? አቶ ማንዱር ወዴት ናቸው? ገና መድረሱ ነው። ይሄው ቁልፉ። እናመሰግናለን፣ እናመሰግናለን። ደህና ሁን፣ ደህና ሁን።
ይኸው አቶ ማንዶ፣ አባ ያዕቆብ ይህን በረከት ከገዳሙ ልከውልዎታል፣ እንዲሁም ሰላምታ ልከውልዎታል። እግዚአብሔር ይባርከው። እንዴት ነህ ጋሽ ማንዶር? እግዚአብሔር ይስጥልኝ። ገና አሁን ወደዚህ መምጣታችሁ ነው? ጋሽ ማንዶር፣ ከዚህ ሌላ የምንሄድበት ቦታ እንደሌለ ያውቃሉ። ዚቱን ዚቱን፣ አንተ ልጅ! አቤት ጌታዬ። ና ለመነኮሳቱ ቁርስ አዘጋጅላቸው፣ እናም የሚፈልጉትን ጠይቃቸው። እሺ ጌታዬ። እናመሰግናለን ጋሽ ማንዶር። ይሄው አባሃና። ምንድን ነው? ሳረሳው የሆቴሉን አስራት ልስጥህ ብዬ ነው። አባዬ እንኳን በደህና ተመለስክ። አባዬ እንዴት ነሽ? ፓውሊ ደህና ነኝ። አባቶች መነኮሳት መጥተዋል። መጥተዋል? የት? እዚህ። ሄጄ ሰላም ልበላቸው። ሰላም በያቸውና በረከታቸውን ተቀበይ። ምን ሆነሻል ፓውሊን? ምንም አልሆንኩም አባዬ። ቁርስ አቅርቢላቸው። እሺ አባዬ። እንደምን አደሩ ጋሽ ማንዶር። እንዴት ነህ የተከበርከው መኮንን? ደህና ነህ? ደህና ነኝ። ገና በጧት ወዴት ነው የምትሄደው? እንደሚያውቁት መኮንኖች የተወሰነ ጊዜ የለንም። እግዚአብሔር ከአንተ ጋር ይሁን። ይቅርታ አድርጉልኝ። እንዳልከው እንደምን አደርክ? እንደምን አደርክ? ምን ያክል ነው የምከፍለው? እኔ ውስቲ አንድ ጠርሙስ ወይን፣ አንድ የጥጃ ግርና የክፍል ሂሳብ ነው ያለብህ። ይህንን ስደምረው 3 ከግማሽ ዲናር ይመጣል። ይኸው 4 ዲናር። መልሱን ያዘው። መነኮሳት ሁልጊዜ ይጎበኙናል፣ ወታደሮች ግን በአመት ውስጥ አንዴ ነው የሚጎበኙን። ብዙ አልቆይም፣ በሚቀጥለው ወር እመለሳለሁ። አባዬ የኔም በአትች ወደ አንተ ልምጣ? ምክንያቱም ለጊዜው የሆነ ነገር ስላሳሰበኝ ነው። አውቃለሁ። እግዚአብሔር መንገዱን እንዲመራን እንጸልይ እስቲ። ጌታ ሆይ አንተ ልብንና ኩላሊትን ምርምረህ የምታውቅ ነህ። ከአንተ የምደብቀው ምንም ነገር አይኖርም። እናም ሴት ልጄን ወንድ ነች ብዬ ዋሽቼሃለሁ። እባክህ ጌታ ሆይ ይቅር በለኝ፣ ይህንንም ኃጢአቴን ይቅር በለኝ። ይቅር በለኝ ጌታ ሆይ፣ አባቴንም ይቅር በለው። እኔ ነኝ እንዲህ እንዲል ያደረግኩት። ጌታ ሆይ ይህንን ያደረግነው ሁልጊዜ ከአንተ ጋር ለመሆን ብለን እንደሆነ ታውቃለህ። ለዚህ ውሸታችን ይቅር በለን ጌታ ሆይ፣ ለዚህ ውሸታችን ይቅር በለን ጌታ ሆይ። ምክንያቱም ለምንም አይነት ምክንያት ቢሆን ምክንያቱም ለምንም አይነት ምክንያት ቢሆን መዋሸት ተገቢ አይደለምና መዋሸት ተገቢ አይደለምና። ጌታ ሆይ ይቅር በለን። ጌታ ሆይ ይቅር በለን። ኢየሱስ ሆይ ይቅር በለን። ኢየሱስ ሆይ ይቅር በለን። ደህና ሁኑ። በሚገባ አክብረህ ተቀብለህናል። በሚገባ አክብረህ ተቀብለህናል። አባቶች ጸልዩልን፣ ለአባ ያዕቆብም ሰላም ታቅርቡልኝ። እግዚአብሔር ካንተ ጋር ይሁን ጋሽ ማንዶር። ወደህ ስለ ተቀበልከን እናመሰግንሃለን። ምንም አይደል፣ በጸሎታችሁ አስቡኝ። ደህና ሁኑ አባቶች። ደህና ይሁኑ ጋሽ ማንዶር። እግዚአብሔር ይባርክህ ይጠብቅህም፣ ፍቅርንና ቸርነትን ይጨምርልህ። ምንም አይደል፣ ምንም አይደል። እስቲ ንገሩኝ አባህና፣ በገዳሙ ውስጥ አንድ የሚያምር መልከ መልካም የሆነና ድምፁም የሚያምር መንፈሳዊ መነኩሴ እንዳለ ሰምቻለሁ። እርሱን ማየትና በእርሱም መባረክ እፈልጋለሁ። ደስ ይለኝ ነበር፣ ነገር ግን ገዳሙን ለቆ አይወጣም። ለምን? አዛውንት ከሆነ አባቱ ጋር ነው የሚኖረው፣ እርሱንም ይንከባከባል። አባ ያዕቆብም ገና ነው ከገዳም መውጣት የለበትም ብለዋል። እርሱ ገና ወጣት ስለሆነ በዓለም ሊፈተን ይችላል። ትክክል፣ ገባኝ። ነገር ግን እባክን ከእናንተ ጋር ከመጣ እርሱን ሳላገኘውና በረከቱንም ሳልቀበለው እንዳይሄድ። እግዚአብሔር ያስተካክለዋል። ደህና ይሁኑ። ደህና ይሁኑ። ለእኔም ይጸልዩልኝ አባቴ። ደህና ሁን። እግዚአብሔር ይመስገን በሰላም በመድረሳችሁ። ሁሉ ነገር እንደተሳካላችሁ ተስፋ አደርጋለሁ። እግዚአብሔር ይመስገን። የተከበሩ አባታችን፣ እንድናመጣ የጠየቁንን ሁሉ ይዘን መጥተናል። እንዲሁም ጋሽ ማንዶር መልእክት ልከውብዎታል። በነገር ላይ እርሱስ እንዴት ነው?
መልካምና ቸር የሆነ ሰው ነው። በእርሶ ጸጋ እግዚአብሔር ይባርከው፣ በጸሎትም አስቡኝ ብለዋል። እናም የአባ ማሪንን ቡራኬ ማግኘት ይፈልጋሉ። ለምን ወደዚህ ዛችሁ ታትመጡም ነበር? እዚሁ ቡራኬውን ያገኙ ነበር። አባ ማሪን ወደ ከተማ በሚሄዱበት ጊዜ ሆቴሉ እግረ መንገዳቸው ላይ በመሆኑ እንዲባርኳቸው ነው። እግዚአብሔር በፈቀደ ጊዜ ይሆናል። ይፍቱኝ አባቴ። እግዚአብሔር ይፍታ። ምን ሆነሃል? የአባ ማሪን አባት ወድቀው አሁን ከባድ ሁኔታ ላይ ነው ያሉት። በመስቀሉ ስም እግዚአብሔር ይማረው። ወደዚያው እንሂድና እንጠይቀው። አድምጪኝ ልጄ፣ እኔ ወደ ጌታ እሄዳለሁ። አንቺን በአግባቡ እንዳሳድግሽ የተሰጠኝን ኃላፊነቴን የሚቻለኝን ሁሉ በማድረግ ምናልባት አስቀይሜሽ ይሆናል። እኔን ለሰባት ዓመታት እንድታገለግኝ በማድረጌ ነገር ግን ይቅርታ አድርጊልኝ። ዋጋሽን እግዚአብሔር ይክፈልሽ። እባክህ አባዬ እንደዛ አትበል። ትእዛዛቱን በሚገባ ታውቃለህ። አባትና እናትን አክብር እንደሚል እናቴ በሕይወት ብትኖር ኖሮ አንተ ብቻ ሳይሆን ሁለታችሁን ባገለግል እንኳን አይሰለቸኝም። እግዚአብሔር ይባርክሽ ልጄ። በደንብ ስሚኝ። አሁን በጌታዬና በአምላኬ በኢየሱስ ክርስቶስ እጅ ውስጥ ነኝ። እኔም ዋስትና ወዳለው መዳፉ ውስጥ አስረክብሻለሁ። ሻላሎት አባ ክቡርነቶ፣ ምን ሆንክ አባ? ምንህን ነው የሚያምን? ክቡርነቶ፣ ሳይረፍድብኝ በፊት ልነግሮት የምፈልገው ነገር አለኝ። ወንድሞቼ፣ ለትንሽ ጊዜ ብቻችን እንድንሆን ብትፈቅዱልን። እባካችሁ ጥቂት ቆዩ። አባታችንንና የተወደዱ መነኮሳትህን እግዚአብሔር ሆይ ባርካቸው። ለእኔና ለወንድ ልጄ ለማሪን ያደረጉልን ጥረታቸው። አባ የምንለይበት ጊዜ ደርሷል። ወንድ ልጄ ማሪን ገና ወጣት ነው፣ ደካማና ብቸኛም በፈቃዱ ዓለምን ትቶ ወጥቷል። ማንም ሳያስገድደው የዘላለምን ሕይወት ፈልጉ። ክቡርነቱ በአደራ ለእርሶ ሰጥቼዎታለሁ። ልክ እንደ እኔ አድርጋችሁ ጠብቁት። እግዚአብሔርም ለጥረታችሁ ዋጋ በሰላምና በጸጋ ይከፍላችኋል። ማሪን፣ ጥቂት ለምግብ ማብሰያ የሚሆን እንጨት ሰብስበ እንድታመጣ ፈልጌ ነበር። እንደ እግዚአብሔር ፍቃድ ነገ ምስኪን የሆኑና የሚጎበኙ ሰዎች ይመጣሉ። ያለው እንጨት በቂ አይደለም። እሺ አባ፣ እግዚአብሔር ከአንተ ጋር ይሁን ልጄ። በየቀኑም እንጨት ይሰበስባል። ማሪን እንዲፈጽም የሚታዘዘውን ሥራ በሙሉ በደስታ ያከናውን ነበር። የእርሱም ጥሩነትና መልካምነት በሙሉ በሁሉም ቦታ ተሰራጨ። እናም ገዳሙም በገቢም ከፍ አለ። ወንድሞቹ የሚጠይቁትን የሚያዙትን አንዳችም ነገር አይቃወምም። መጀመሪያ እግዚአብሔርን ለማስደሰት የሚቻለውን ሁሉ ያደርጋል። የእርሱን እርዳታ የሚጠይቁትን ሁሉ ይረዳል። ከአባቱ ሞት በኋላ የራሱን መኖሪያ በዓት ትቶ ወደ አባቱ ይኖርበት ወደ ነበረው በዓት ውስጥ ገባ። ክቡርነቶ ፍቀዱልንና አባ ማሪን ከእኛ ጋር አብሮ ይሄድ። አሁን ስላደገ ወደ ከተማ መሄድ ይችላል። ወደ ከተማ መሄድ አይሆንም። ለምን አባታችን? ሁሉም ሰው መነኩሴ ማሪንን ይወደዋል። አብሮን የሚሄድ ከሆነ ደግሞ በረከታችንም ይበዛልናል። አባትየው ሲያርፍ እዛው ነበራችሁ። እናም ኑዛዜውን አድምጣችሁታል።
አባታችን ያ ከሆነ ረጅም ጊዜ አልፎታል። ስለዚህ ማሪን ከዚህ በኋላ ልጅ አይደለም። እኔ ሳሳሁለት ዓለም ነገር የእርሱን ንጽህና እንዳያጠፋበት ነው። ለምን እንደዛ ይሆናል? አይፍሩ አባታችን። እንዴት ነው የማልፈረው? የዲያብሎስ ፈተና ከገዳሙ ውጭ የጠነከረ ነው። አባታችን ከእኛ እንለየውም። ደጋግሜ ነገሩን ላስብበት። እናም እግዚአብሔር የተሻለውን ነገር ያደርጋል።